السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. إن شاء الله تعالى، الواجبات المتحتمات المعرفة على كل مسلم ومسلمة كفل سوستن زارين كتلالن مالتنا زارين منا نسونا تب الله سبحانه وتعالى فكاد المسائل الثلاث سوست نتبو تشميلوني هنا المالتنا شيخ رحمه الله يا هون من دموسلا عقيدة تكرة مستطالتهم مالتنا النزي تلالك علماء الله سبحانه وتعالى ينسون من قدر من نقوازي درغن كان قرأ شو من الرد من الرد الله عون هلتون مسمر لبتشي مجمرة ونتبل النايات انشلالا وستو بزولي ورالت ميشل إن شاء الله تقل الله درغن ورالا الأولى يمجمرة ونتب كنزي سوست نتبو تشوست لك بالفو سامنت المسائل الأربعة أراتنا تبوتشن دالوت مالتنا أن الله الله سبحانه وتعالى كو خلقنا فترا ورزقنا سيساينم ستن ولم يتركنا ألتوانم دمو هملا أنديه لك أدرقو ألتوانم بل أرسل رسولا يلقون اسم ملكتين على كلن فمن أطعه يهنن ملكتين يتعزز سو دخل الجنة جنة جبال ومن عصاه يهنن ملكتين يامز أسو دخل النار إساتي جبال تملكته عرفت نقرأ وينم باراغرافو هلت مسمرنات أن الله سبحانه وتعالى خلقنا ورزقنا إهنن إما كان مشركو جمال الكادو فترونال ميابلان السنو نقرأ جلما يستنبرو السنو ميلو لي كادون دي الكادو زارم تملكت على ما تشن نيات يسول جوج تمرت يا بلانا السلام ميلو كسره للتامة ألفو ديجري كديجري ألفو ماسترز كماسترز ألفو سبيشاليزيشن دكتوريت يتبالة دنيا لا يلمي أبكاو لمي بلو بتقدي لمي بلا ولمي تتاو سأجراتشوني ملت ألو يشبت ألو سلمي بلا الناس سلمي تتا قدي ما سلا دنيا قدي وهم عن الآخرة غافلون إيه وزي من يلالو شيخ ولم يتركنا حملا عندي هو كل كارقال توانم ميبلا ميتت أبتش عزجاجتو عند انسسات على توانم بل أريلك أنس أرسل رسولا صلى الله عليه وسلم ملك تنيا لا كلن ينهن ملك تنيا ملك تنكقو مما ربنيا لا يقديتانو أرلم إيه لنيا يتوبيا كاربا مليون بلا يعلم ميبالو مسلم إيه لنيا شروط لا إله إلا الله من دنو عين فتت ترسقتت لا إله إلا الله من يفرساتال عين فتت ترسقتت كقرآن من متاقو الله عين فتت ترسقتت بزيوني تاو موتي متعلا جباكي متعال قنيه ملك تنيا يتلاكو تملكت من بلا من تتاو ما هو دوست كتسأنت نبت قيزي جمرو انك بكابي وكبار نوار اللم تملكت ينا انات بشتنيا بطور انت بشتنيا بطور السوحو دوست هنا يو بزمناتشن يا يندال لنو عباتنا النات يا HIV بشتنيا انكوان بيهونو كا HIV نتا يهونا لجنكواني فترة لا يفتر تمن الزاوس هونو يسوى بشتا ودسوى هيد يسوى مقبلة بچا يسوى مقبلة بچا قوشاشا هي سقرا منو عينكو اهن هلو تنكباكبو الله دمو ملك تنيا لا كلت اسقرا ميو ملك تنيا وملاكو لنيا ودسو ميك عربنن ودما ودى الله بمتاكوم كسو ميركنن نقر بتاكل الله دمو بمستنكك انيهن ود نبي ميكل يلم لقد جاءكم رسول من أنفسكم كنفساتكم برغت ملك تنيا متالاتكم عزيزون عليه ما أنتم أنتن ميكبداتكم يهونا نقر لسو متأمشن كثنو أنت متشقر ربت يهونا ونقر ساتكم نسشقراتكم بالمؤمنين لا أمان يوجد مرؤوف الرحيم عندي أينت ملك تنيا إتتاك الله الله رسول صلى الله عليه وسلم يوصف مناله النبي يهكو نبي بلن يلاكنو أولى بالمؤمنين لأمانيوش من أنفسهم كنبسات شو بلا ياسب الله شوان عند سواهو لراس ياسبال لو ليلي جلا
እሳቸው ግን ለሱ ከሱ በላይ የሚያስቡለት ማናቸው? ነብዩ ሰለላሁ ዐለይሂ ወሰለም ብቻ ናቸው። ተመልከት፣ እስቲኻራ ስገድ ይሉሃል፣ ይሄን አርግ ይሉሃል፣ ወደ ጌታህ ተቃረብ፣ ዒልም ተማ። ይሄ ሁሉ ምንድነው? እኛ አልፈውዝ ፊ ዱንያ ወል አኺራ ምናገኝበትን ነው አይደለም? ሶሃባዎቻችን ምን ይላሉ? ያላህ መልእክተኛ አሉ፣ በሰማይ ላይ አንዲት ወፍ አትበርም ጥቅምና ጉዳቷን የክንፏን ሁለመናዋን ስለ ወፍ እንኳን አልተውማ ስለ ወፍ። ይሁዳዎች ምን አሉ? ምን አይነት ነብይ ነው ያላችሁ አሉ። ሽንት ቤት ውስጥ ገብታችሁ እንኳን ምን መፈጸም እንዳለባችሁ ያስተምራችኋልን አሉ። ሽንት ቤት በግራ ነው የሚገባው ነው አይደለም? ሲወጣ በቀኝ ነው። እዛ ውስጥ ገብተን ለካዕባ ፊታችንን ማንሰጠው ለካዕባ ጀርባችንን አንሰጠው። ተመልከቱ፣ ሃይማኖታችን እንዲህ የተዘረዘረ ነው። የተጠቀመበት ነጃ ወጣ፣ ያልተጠቀመበት ደግሞ ይሄው ዱንያም ላይ ሲሰቃይ ያየ ነው ነው። ስለዚህ ተመልከቱልኝ እስቲ ከዚህ ሁሉ ሚሊየን ሙስሊም ምን ያህሉ ነው ሃይማኖቱን እየተማረ ያለው? ምን ያህሉ ነው ይሄው ጀነት ስለሚያስገባው ጉዳይ እያወቀ ያለው? መቼም ከእውቀት በኋላ ነው አይደል መታዘዝም ከመጥፎ ነገርም መራቅ ያለው። በል አርሰለ ረሱለን አላህ ይልቁንስ መልእክተኛ ላከ። ማብላት ማጠጣት ብቻ አይደለም፣ ትልቁም ጸጋ ይሄ ነው። ፈመን አጣአሁ ይህንን መልእክተኛ እሺ ብሎ የታዘዘ ሰው ደኸለል ጀና ጀነት ይገባል። ከጀነት በፊት አላሁ ስብሓነሁ ወተዓላ ምን አለ? ያ አዩሃ ለዚነ አመኑ እናንተ ያመናችሁ ሰዎች ሆይ እስተጂቡ ፈጥናችሁ እሺ በሉ ሊላሂ ወሊረሱሊ ኢዛ ደአኩም ሊማ ዩሕይኩም እናንተን ሕያው ወደሚያደርግ ነገር ነውና አላህና መልእክተኛው የሚጠሯችሁ ስትጠሩ ፈጥናችሁ እሺ በሉ። ዛሬ ዲን ተማር ወይ መስጂድ ሂድ ስትለው ምን ይላል? እንደርስበታለን ከአርባ ዓመት በኋላ ይላል። ዲን ምን ሆኗል ማለት ነው? ስራዎች ሁሉ ካለቁ በኋላ ይሄ ዱንያዊው ነገር ካለቀ በኋላ በትርፍ ሰዓት እንደሚሰራ ስራ ሆኗል። ሆኗል አልሆነም? ዙሁር ሰላት ረሱል ሰለላሁ ዐለይሂ ወሰለም ምን ያሉበት? የዙሁር ሰላትን ፈድል ቢያቁ ኖሮ ሰዎች አሉ በወቅቱ ይሰግዱት ነበር አሉ። ዙሁር እስከ ስንት ሰዓት ሲሰገድ አይተልኛል? አገራችን ላይ አዲስ አበባ ዋና ከተማ ላይ አላህ ትልልቅ ውለታ የዋለላቸው ሙስሊም ነጋዴዎች ዘንድ ግብር ከፍለው ነው አይደለም? ማኪያቶ ጠጥተው ወሬያቸውን አውርተው ዜና ሰምተው ሆዳቸው ሲሞላ ለካ ዙሁር አልተሰገደም ተብሎ ሸሚዝ ይሰበሰብልኛል ነው አይደለም? ስምንት ተኩል ላይ ጠቅ ያደርጓታል ደግሞ እንደሚጣል ዕቃ ማለት ነው። እሺ ይሄን ምን እንበለው? እሳቸው የጠሩን እኛን ሕያው ወደሚያደርግ ነገር ነው። በጊዜ የተኛ በጊዜ ይነሳል አይነሳም? ንገሩኝ እስቲ። አንድ ሰው ሁለት ሰዓት ተኩል በእንቅልፉ ቢተኛ ማለት ስንት ሰዓት ይነሳል ብላችሁ ፈጅር ያመልጠዋል ተብሎ ይገመታል ይታሰባል? አይታሰብም። ረሱል ሰለላሁ ዐለይሂ ወሰለም ከኢሻ ሰላት በኋላ ወሬ ይጠሉ ነበር። የውዱ ውሃ ይቀመጥላቸዋል፣ ይተኛሉ። በጊዜ ይተኛሉ፣ በጊዜ ይነሳሉ ነቢዩ ማለት ነው ሰለላሁ ዐለይሂ ወሰለም። አገራችን እንዲያውም አስቀያሚ ባህሎች አሉ። በእኛ ባህል እኮ ቡና ሶስት ሰዓት ተኩል ላይ ነው የሚጣደው ይልሃል አንዳንዱ ሰው በዘር ማለት ነው። ቡናው ገና ይታሻል፣ ይቆላል። አምስት ሰዓት ሲል ሁለተኛው ላይ ናቸው እየተወራ ጫት እየተቃመ ስድስት ሰዓት ይሆናል። ከዛ ፈጅር ሳይሰገድ ሕይወትህም ሙሉ ፈጅር ጀማዓ ሳትሰግድ እንዴት ነው? ስለዚህ እኛን አላህና መልእክተኛው የጠሩበት ነገር በጠቅላላ እኛን ሕያው የሚያደርግ ነው አይደለም? ከልክ በላይ እንዳንስገበገብ። አሊ ብን አቢ ጣሊብ ረዲየላሁ አንህ ተቅዋን ሲፈስሩ ምን አሉ? አልስቲዕዳዱ ሊየውም ራሂል ለማይቀርበት ጉዞ መዘጋጀት ነው አይደል? እቺን ብቻ ነው የምተረጉማት፣ ወደ አርስታችን እንመለሳለን። ምን ማለት ነው ለማይቀርበት ጉዞ መዘጋጀት ማለት? የማይቀር ሰው ከፈጣሪውም ጋር ከፍጡሩም ጋር ያለውን መብት ሁሌ ያሟላ ላያሟላ፣ ከፈጣሪያችን ጋር ያለን መብት ምንድን ነው? ሕያጅ የሆነ ሰው ወስተግፊር ሊዘንቢክ። ነቢዩ ሰለላሁ ዐለይሂ ወሰለም ያለፈው ወንጀላቸው ተምሮ መጪው ወንጀላቸው ተምሮ በቀን ከሰባ እስከ መቶ አንድ መጅሊስ ላይ ተቀምጠው ረቢ እግፊር ሊ ወቱብ አለየ ኢነከ አንተ ተዋቡ ረሂም ይላሉ። ተውባ እያረጉ ነው አይደለም? በቃ ሕያጅ ናቸው። ተዘጋጅ። ከፍጡራን ጋር ያለህስ ሰው ላይ ያለህን ዕዳ አሳውቅ፣ ሰው አንተ ላይ ያለበትን አሳውቅ። ዛሬ ምን ይባላል? አረ ሚስቴ እንዳትባንን
ይሄን ቢዝነስን ይባላል ቤተሰብ ማያቀው ስንት ስራ ይሰራ ላይሰራ ይሰራ ላይሰራ እዚሁ ግቢ ውስጥ የጠፋ መሬት ነበር ምን ሆኖ ሻጩ ሰውዬ ምን አለኝ አራት አመት ያህል ይሄው ሰውዬው ሲመጣም ሲገዛኝም ብቻው ነው አለ እስከዛሬ የት እንደደረሰ ሰውዬው አላቀም አለ ጠያቂም ቤተሰብ የለም አለ 240 ካሬ ሜትር አካባቢ የሚሆን መሬት ሞቶ ይሁን የሚታወቅ ነገር የለም ተመልከት የተጻፈ ነገር ቢሆን ሰውየው ለልጆቹ ንብረቱ ተቀመጠለት አልተቀመጠለት የት ነው ያለነው ከሸሪዓ አቋያ ሸሪዓው እያንዳንዷ ነገር ጽፋችሁ አስቀምጡ ያለባችሁንም ያላችሁንም ሰው ላይ ብለዋል አላለም ሄያው የሚያረገ ነው አይደለም ይሄ ለልጆቻችሁ መልካም ነገር አውርሳችሁ ሂዱ ብለዋል አላሉም ረሱል ሰለላሁ ዐለይሂ ወሰለም ችግረኛ አታድርጓቸው ብለዋል አላሉ والله كشريعة سنت يتونو نغر الله لذي كله وردت دارغا فمن اطاعه ساتشون يتعزز دخل الجنه جنتي جبال الله كجنت سوتش يادرغن ومن اصاه ساتشون يمص دخل النار اساتي جبال لذي راساتشو الرسول صلى الله عليه وسلم مسرجال كل امتي يدخلون الجنه يعني حزبوش بتقلالا جنتي جبالو الا من ابا انبي على سيقرا ስራ የተባለውን አልሰራ ብሎ ተከልከለ የተባለው አልከለከል ብሎ ስለዚህ እሳቸው ያዘዙትን እንብ ያለ ማለት ነው እሱ ጀነት አይገባም የታዘዛቸውስ ይገባል አثانيهቱ ሁለተኛው ان الله الله سبحانه وتعالى لا يرضى ايودم ان يشرك معه بس ላይ እንዲጋራበት احدን አንድንም في عبادته باملكه ላይ لا ملك مقرب قرب هنا ملائكه بيهونم مانن يمسل يسو قرب ملائكه مانو جبريل عليه السلام ملائكه علاقا ولا نبي مرسل يتلاك ملكتيان بيهون مانن يمسل نبي صلى الله عليه وسلم يمسل لذي دمو ماسرجاچن مندنو كقران لذي تشرفت نجر ماسرجاچن مندنو وان المساجد لله فلا تدعوا مع الله احدا ايو احدن لله ان الله الله كو لا يرضى አይወድም አን ይሽረከ ማአሁ ከሱ ጋር አብሮ እንዲመለክበት አሐዱን አንድንም ወአንል መሳጅደ ሊላህ መስጂዶች ለአላህ ናቸው ሁለት ተፍሲራል ምድር በጠቅላላ ወይንም ደሞ ለአምልኮ የተገደቡ መስጂዶች ተብሏል አንደኛው ተፍሲር በዚህ ውስጥ አላህ ብቻ ነው ሊወሳበት የሚገባው ሁለተኛ ደሞ እኛን እና አረ ለሱ እንድናመልክ የታዘዝ ነው ሰባቱ የስጁድ አካላት ፊት አንድ ሁለቱ እጆች ሶስት ሲደመሩ አይደል ሁለቱ ጉልበቶች ሲደመሩ አምስት ሁለቱ እግሮች ስንት ሰባት ሰባቱ የሱጁድ አካላት እሱ ብቻ ሊለመንባቸው ከሱ ውጭ ማንም ላይ ይጋራበት ለሱ ብቻ ሊሰገድለት ከሱ ውጭ ለማንም ላይ ይሰገድ ለሱ ብቻ ስለት ሊገባለት ከሱ ውጭ ለማንም ላንሳል ለሱ ብቻ ሊታረድለት ከሱ ውጭ ለማንም ላይ ይታረድለት እሱ ብቻ ሊፈራ ከሱ ውጭ ማንም ላይ ይፈራ እሱ ብቻ ሊወደድ ከሱ ውጭ ማንም ላይ ይወደድ በዚህ መንገድ ነው አምልኮ የመጣው አሃደን የምትለው አቃል ባትገባ ራሱ ወአንል መሳጅደ ሊላህ ፈላ ተድኡ ማአላህ ሚለው ራሱ በቂ ነበር ጌታችን ግንኛነ ግልጽ ሆነን ግልጽ ማድረግ ነው አይደል የሚያረግልን ቀኔና ሰም ይባል ነገር የለም በእስልምና የተፈለገበት እንዲ ነው እስቲ አስማው ሲፋቱን አጣሙት ይባል አይደል ليس كمثله شيء لسكو امسايه له وهو السو الله السميع سمينا البصير تملكاش نو جلص نو لك اندزي مسجدوج بتقلالا انزي سباتو يسجودا كالات لا الله ناتشو فلا تدعو اتلمنو اتاملكو ما الله اللهنم يياملكاچو كسو وچ يالنم ليلانم اتاملكو كذا جدبو احدنا عندنم مال لا ملك مقرب قرب ميبال ملائك بيهونم انغدي هينن مثالي يامطوت لمندن نو شر لجبريل قالتچاله لنبي صلى الله عليه وسلم قالتچاله لليلوچو يچاله جبريلنا رسول صلى الله عليه وسلم اكو قران لاي حديث لاي فضلاچو الله زند يالاچو قربنت تتقسوال التتقسب لقربوچو انكون ايچالم املكو لاند املاك بيچا نو ميگباو لما لا الله عند مثال لامطا ሁለቱን የሚመለከት ማንና ማን ጅብሪልንና ረሱል ሰለላሁ ዐለይሂ ወሰለም
وحي زو ميمطاو اندميتاوقو جبريل نو لساچو اساچو وحي زو يمطا نبر زغيه سي زغيه منالوت انت جبريل هوي لمن دنو اندبفيتو تول تولو امات متاوالوت كذا يسو ملس ايو قران لاي لزلالم الله قال هونو من هونو المالت نو انيا ننبوالن وما نتنزلوا على جبريل نو هينن يالو انيا كو من ورد ايدلن مال لمن تول تولو اتمطام يتنو منورياچو ملائكاوچ سماي بيت عرل لمن تول تولو اتمطام سيلوت وما نتنزلوا على من ورد كو ايدلنم الا بامر ربك بغيتا فقاد بيهون انجي من ورد ايدلنم مال سلازي حتى جبريل عليه السلام اني مرت سو صلى الله عليه وسلم وهي بينافقاچو راسو بوهي يزه ورد قالالو اي ورد سلطانو ايه كهونه እንዴት ነው ዛሬ ሀገራችን ላይ ታያላችሁ አር ጅብሪል ሆይ መንገዳችን ላንተ አደራ ሰጠን ይሉታል ነሷራዎቹ ገብርኤል ሆይ መንገዳችን ላንተ አደራ ሰጠን ይሉታል አደራ ለማን ነው የሚሰጠው ለሁሉ ባለቤት አላህ ሱብሃነ الذي ሊዩነቱ ነው ሱብሃነ الذي ጥራቻ ይገባው ሰኸረ لنا هذا ይሄንን ያገራልን وما كنا له مقرنين وإنا إلى ربنا لمنقلبون بل لا عند الله بتشان سطوال املكو سلهونه معناته سلازي اگراچن شهوج بزي عينت قراش قراش املكو ميبال ايجباچو لجبريلنا للرسول صلى الله عليه وسلم املكو قال تگبا معناته املكو ميگباو قل ان صلاتي بل سجدتي ونسكي اردي ومحياي هيوتي ومماتي موتي لله لا الله نو هو خصص رب العالمين لا علماتو جيتا كذاس اهم بمفصمبت غيزي لا شريك له وحده نو ببتشينت سلونو ميفصملت لسو اغار يلو وبذلك امرتو اسوم ببتشينت بمملك لي صلاتين اردين هيوتين موتين لسو بتشا بمادرج لي تازجالو وبذلك امرتو وانا اول مسلمين انديلو تعززو انيا ايهننو انت قبر اللهم مالتنو الثالثو سوستنيو ان من اطاع الرسول ملكتنيو يتعززسو ووحد الله اللهم ببتشنينت يا ملكسو شرطنو انجدي اونت ملكتنيو انتازجالو متلكو هنا اونت اللهم ببتشنينت عملكالو متلكو هنا لا يجوز له بفتسو ما يفكر اللتم لزي سويه ملكتنياون ميكتلنا ما اللهم ببتشينت ميملك سويه بفصوم ايفلق ايفقدلتم موالاتو وداجا درغو ميز ايفقدلتم من حد الله ورسوله اللهننا ملكتنياون اميقارنونا ميكراكرو سوتين وداجا درغو ليز بفصوم ايفقدلتم ولو كان بيون انكون اقرب قريب يقرب زمدو انكم بيهون بتام قرب زمدو انكم بيهون اللهنا ملكتنياون ميقارن يهونن سو وداج ادرغو مياز ايفقد وداجو من اينت وداجنت نو يلب وداج ادرغو مياز قراش ايفقد بدنيا غداي لتنور ورت تشلاله كنزي سوتش دا كانغت بلاي ميبال نغر الله كانغت بلاي ابرت نوراله باللهنا بملكتنياو ككادو سوتش دا እነሱን ከመጻረሩ ሰዎች ጋር ዱንያዊን በሆነ ጉዳይ ብቻ አማ ዲኑክ አ እሱን አማካሪ አርገህ ልትይዝ ወዳጅ አርገህ ልትይዝ በፍጹም አይገባም ዛሬ ሰዎች ምንድነው የሚያረጉት ሰዎች በምንድነው የሚጣሉት እዩልኝ እስቲ ሰላት ሰው ላይ ሰግድ ይችላል ከቤት ውስጥ ማንንም ይናገረው የለም ሰላት አይሰግድም ብራዘር ይባላል ብራዘር አር ዩ ፋይን ብራዘር sister how are you ጸጉሯን ተገልጣ ትሄዳለች ከዛ ወይ ውርስ ላይ ወይ የሆነ ገንዘብ ላይ የሆነ ነገር ከተምታታ ቀብሬ ላይ እንዳትቆሚ ቀብርሽ ላይ አልቆምም ቀብሬ ላይ እንዳትቆም ቀብርህ ላይ አልቆምም ሰዎች ሰውን ወዳጅና ጣላት የሚያረጉት ለምን ጉዳይ ነው ለዱንያ ለፉሉስ ሲሉ ነው መሆን የነበረበት ግን የትኛው ነው ሚወደደው ሚጣላው ለማን ሲባል ብቻ ነው ለአላህ ሲባል ነው እነዚህ እነማናቸው ወዳጅ አድርገን እንዳንይዝ የተከለከልነው ሰዎች አላህና መልእክተኛውን የሚቃረኑ አንድ የሚከራከሩ ሁለት ወለው ካነ አቅረበ ቀሪብ ይለለ ይቅርብ ዘመድ እንኳን ቢሆን ይላል አይደል ለዚህ ተምሳሌታችን ሶሃባዎቻችን ናቸው
رضي الله عنه صحابوج عندو من يلوال يا رسول صلى الله عليه وسلم حديث انزتو ايه دينغي ما فناطط ميبال جواط على الناسو جاي نبره ሁለት ጠጠር ድንጋዮችን ትይዝና እንዲ እንዲ ስታፈናጥሮ ምን ይሆናል አንደኛው ድንጋይ ተፈናጥሮ ይሄዳል رسول صلى الله عليه وسلم نهى عن ذلك ከዚህ ከለከሉ ምን አሉ ወይ ጣላት አይገላሉ የሰው አይን ከመጥፋት ውጭ አሉ ይሄንን ሐዲስ የነገሩት እሱ ምን ያደርጋል ልጃቸው ነው ይባላል አሁንም እንትን ይላል لا اكلمك ابدا መቼም ቢሆን አላናግርህም አሉት። አቁሉ ለክ እኔ ለሃለሁ ያላህ መልእክተኛ ከልክለዋል ይያልኩ አንተ ትቀጥልበታለህ አሉት። ላ ኡከሊሙከ አበዳ መቼም ቢሆን አላናግርህም ወላና በራ በዚህ ነበር የሚፈጸመው። አንዲት የረሱል ሰለላሁ ዐለይሂ ወሰለም ጉዳይ ተቃርኖ ይሄው የሚቃረን አይደል የሚለው አንዲትን ጠጠርን እንዲያርጎ መቼም ቢሆን አላናገርህም ማለት ምንን በለው ይሄ ድንበር ማለፍ ላ ትክክለኛ ድንበር ላይ ቆሙት እነዚህ ናቸው ያላህ ዲን ሲነካ ሚያንዘረዝራቸው ሰዎች ይጣላሉ ተጣልተው ለገላጋይ ለሸማጋይ ያስቸግራሉ እስቲ ጉዳያችሁን እንስማው ብለ ሁለት ሰዓት ያህል ተሰማቸዋል መቼም ወሬ ቢቋጠር 100 ኪሎ ይሞላማር እሽትረ እንዲያርጎኝ እንዲያርጎኝ እንዲያር እንዲ ብሎይ ያረገኝ ቀላል መስሎዋል ጦሩ ይሄ አሁን የተጋጫችሁበት ነገር ዱንያዊ ነው ወይስ ዲን ትላቸዋል ዱንያዊ ነው ግን ቢሆንም ይላል ቢሆንም እኔ እኮ ነኝ የተነካሁት ነው ጨዋታው እስቲ የነብዩ ሰለላሁ ዐለይሂ ወሰለም ሲፋ ምን ይመስላል አይሸት ረዲየላሁ አንሃ ምን ትላለች አንድም ቀን እሳቸው ሲነኩ መልስ ሰጥተው አያቁም ትላለች ያላህ ዲን ሲነካ ግን እን ነው መያዝ ያለብን ያላህ ዲን ሲነካ ግን እሳት ይሆናሉ ነን ወይኛ ሰላት ሳይሰግድ ሰው ዝም እንለዋል ሽርክ ያጨማለቀ ዝም ይባል በተለይ ገንዘብ ካለው ሚያወራወሬ ሁሉ ሰለላሁ ዐለይሂ ወሰለም ሊባልለት ይቀርባል አለለም በየዘመዱ ለቅሶ ቤት መጥቶ ወንበር ለሱ ለብቻው ይዘጋጅለታል አበጋዝ ይሉታል ፈርተው እነሱ ሲሰግዱ እሱ ኮፍሰስ ብሎ ይቀመጣል ሲያወራ እንደ ሐዲስ አብሎ ይሰሙለታል ገንዘብ ስላለው ነው ወሬው ጠቅላላ ስትሰማው والله የህፃን ልጅ ተረት ተረት ይሻላል ዝም ብሎ አንዴ ስለዘረ ያወራል ስለማይቋጠሩ ቁም ነገር ስለሌላቸው አፍተሮል ዲንን ማያቅ ሰው ምን ያወራል ብለ ትገምታል ሰውን እኮ ሰው ያረጋው ዲን ነው አይደል ሰውን ሰው ያረጋው ዲን ነው እንጂ ዶክተር ተብለው የከብት ሽንት የሚጠጡ ሰዎች አሉ የሉም ወደ ህንድ ወደ ፓኪስታን ስትሄድ እነዚህ ጌታቸው ነው ያቃሉ ዶክተሮች ይባል ምናቸው እንስማ የዲን ሰዎች ደሞ አሉ ሚናገሩት ሁሉ ወርቅ ሚናገሩት ሁሉ ጠበብ ለምን ቁርአንና ሐዲስን እነዚህን ወህይይንን ተምረው ስለያዙ ማለት ስለዚህ እንተብ እነዚህን ሰዎች ወዳጅ አድርገን ሚስጥረኛ አድርገን ልንይዝ አይገባንም ከነ ዱርዬነታቸው ጋር አማካሪ ተብለው የሚያዙት ዛሬ እነማን ናቸው ሰዎች ዛሬ ሳይካትሪስት ጋር ሄዱ እየተባለ ወንጀል ሰርቶ ሊሆን ይችላል ተመልከት በስትግፋር ወዳላህ በመቅረብ ሊጠፋለት የሚችለውን ወንጀል ዶክተር ጋር ሄዶ ይናዘዘዋል በሸሪዓችን ወንጀል መናዘዝ ይቻላል እንዴ ኑዛዜ ለማን ብቻ ነው ለአላህ ብቻ ነው ሄደው እንዲሰርቼ ዝሙት ሰርቼ እንዲያርጌ እንዲያርጌ ሲለው ዶክተሩም በሱ ቤት የተማረ ነው ባንዴ ከእንደነ ነገሮች መውጣት ስለማይቻል መነጸሩን ዲዝቅ ያረገ እንትኑን ብቻ ቀንሰው በመታረግ የነበረውን ቀስ ያረግ እንትኑን ቀንሰው ሸሪዓችን በዚህ ነው እንደሚያዘው አ ጫትን ተው መጠጥን ዝሙትን ተው ሲል ሳይዙን ቀንሱት ነው እንደያለው ሸሪዓችን ውሎን ቀይር 99 ሰው ይገደለው ምናል ቦታን ቀይር ተባላል ቦታን ትቀይራለ ከዚህ መጥፎ ስራ ብድግ ብለ ተነሳለ አረ ተመልከቱ ሰዎች ሸሪዓችንን ባለማወቅ ምን ያህል ወደ ሰይጣን ፍርድ ይሄዱ እንደሆነ ከዛ this doctor very very intelligent ይልለታል ወንጀሉን አላስቆመውማ ባንዴ አያቆምምም ደሞ አስለን ወንጀል የሚቆመው በመንደነው አላህን በመፍራት
ከመልካም ሰዎች ጋር ጓደኛ በመሆን መልካም ቦታ በመገኘት አረ የት ነው ያለነው ወንድሞቼ የት ነው ያለነው ይሄ ብቻ ነው ሙስሊሙ በየሰፈሩ ወደ ቂራአት መሄዱ ስንት ሙስሊም ነው ከዚ 40 ሚሊዮን ሙስሊም ነኝ ከሚለው ሰው ማለት ነውር ነው አይደለ በዚህ ሁኔታ ምን ይተበቀልናል ለኛ ምን ይከጀልልናል ጀነት ዝም ብሎ መግባት አለ እንዴ ስለዚህ ሸሪዓችን እንማር አስሉዲን وقائدته امران አስሉዲን የዲን መሰረቱ وقائدته مرهوچو امران ሁለት ናቸው الاول የመጀመሪያው الامر ማዘዝ ነው በኢባደት الله وحده اللهም በብቻኝነት በማምለክ ላይ ማዘዝ ነው لا شريك له ለሱም ደሞ አጋር የሌለው የሆነ والتخريد على ذلك በዚህ ጉዳይ ማነሳሳት ሰዎችን መቀስቀስ والموالاه فيه በዚህ በተውሂድ ጉዳይ ወዳጅነት መፈጸም በአራማ በአማራ በኦሮሞ በጉራጌ በስልጤ በትግሬ ዘርህን መጥቀስ ሳይሆን አንድ ሰው የተውሂድ ሰው ሆኖ ካገኘው ወንድምህ ነው አብቅቷል አብቅቷል رسول صلى الله عليه وسلم 40 ትግሬዎች 40 አማራዎች 40 ኦሮሞዎች 40 ስልጤዎች 40 ጉራጌዎች 40 ሀደሬዎች 40 ወለኔዎች 40 ወርጂዎች አላሉ 40 አንድ ሰው ሙስሊም ሆኖ አይሞትም አሉ ስማልኝ አንተ ሙስሊም ሆነ ሙት መጀመሪያ ዛሬ ለዘሩ ሚታገል ስላለ ነው አንድ ሰው ሙስሊም ሆኖ አይሞትም አንድ በሱ ላይ 40 በአላህ ላይ ምንንም ያላጋሩ ሰዎች አይቆሙበትም አሉ ሰላት አልጀናዛ ማለት ሸፋአቸው አላህ ቢቀበለው እንጂ ሸርጡ ምንድነው በአላህ ላይ አያጋሩ እንጂ የተባለው ዘር መጀመሪያ ላይ ጠራዋቸው አላህ አልጠራ hatta አላህ 40 አረብም አላለም አረቦች ናቸው አረ ለኢስማኤል ዘር የኢብራሂም ዘር 40 አረብ እንኳን አላለም አላህ فلله الحمد ዲንን በምን ያስቀመጠልን በተቅዋ እሱን በመፍራት ብቻ ያደረገልን ስለዚህ አንድ ሰው ተውሂድን ይዞ ካገኘው ለዛች ተውሂድ ሲባል ከነፍስ በላይ ወደደው እሱም በመውደድ አምልኮ ነውና ወደ ጌታ ተቃረበ አላህ ሆይ ይህንን ባሪያህን ዘሩን ሳላይ ብሩን ሳላይ ያንተን ተውሂድ ስለያዘ ብቻ በመውደዴ ዛሬ ካለውበት መከራው ጣይምበል هذا عباده ይሄው አልሙዋላቱ فيه በሷ በተውሂድ ጉዳይ ሲባል ለሷ ሲባል መዋደድ والتحريض على ذلك بسوم ጉዳይ ማነሳሳት والموالاه فيه በዛም ጉዳይ ወዳጅነት መፈጸም وتكفير من تركه እሷን ተውሂድን የተወን ሰው ደሞ ማስከፈር ማብራሪያውን እንመጣለን ኢንሻአላህ ስለ ተክፊር الثاني ሁለተኛው الانذار ማስጠንቀቅ ነው عن الشرك كشرك ማስጠንቀቅ ነው في عباده الله الله سبحانه وتعالى በማምለክ ላይ የሚደረጉ ባላንጣዎችን ሽርኮችን ሽርካ ሽርካትን በጠቅላላ ማስጠንቀቅ ነው والتغليظ في ذلك መጠንከር ነው ደሞ በሽርክ ጉዳይ መለሳለስ አይገባም والمعادات فيه እነዚህ ሽርክ የሚሰሩ ሰዎችን ደሞ ጣላት አድርጎ መያዝ وتكفير من فعله ይህንን የፈጸመን ሰው ደሞ ማስከፈር አሁን ይሄ ጥቅልና ዝርዝር የሆነ ፍርድ አለ ጥቅል ፍርዱ ምንድነው አንድ ሰው ባላህ ላይ ካጋራ ካፊር ነው ሙሽሪክ ነው ባላህ ላይ ያጋራ በጠቅላላ ምንድነው ሙሽሪክ ነው ካፊር ነው ይሄ ጥቅል ህግ ነው ወደ ግለሰብ ሲመጣስ ምን አለ ኢንቲፋኡል መዋኒዕ ያን ግለሰብ ከማስከፈር እሚከለክሉ ነገሮች ይታያሉ هل هو عالم علم አለው ያን ነገር በስነ ስርዓት ተረድቶታል ኡዝሮቹ ማለት ናቸው እነዚህ ጀህል አለበት ወይ ያ መልእክት ደርሶታል ወይ ሶሃባዎች ለዚህም ምሳሌዎቻችን ናቸው ዘመቻ ላይ ወጥተው ምንድነው የጠየቁት ረሱል ሰለላሁ ዐለይሂ ወሰለም ሙሽሪኮቹ ዛፋቸው ላይ ወስደው ሰይፍ የሚያንጠለጥሉባት ዛፍ ነበረች ምን አሉ اجعل لنا ذات انواط كما لهم ذات انواط
ልክ ለነዛ ለሙሽሪኮች ዛታ አንዋጥ ምትባል ዛፍ እንዳለቻቸው ለኛም ዛፍን ሰይምልን አድርግልን እናሉ። ረሱል ሰለላሁ ዐለይሂ ወሰለም በጣም ተቆጥተው አላሁ አክበር አሉ። ነገርየው አደጋ ነው አይደለም? ከዛስ እንኩም ካፊሩን ወሙሽሪኩን አሏቸው አላሏቸው? ምን ፍል ለፊት እኮ ተገናኝተዋል። ምን አሏቸው? እናንተ እኮ የጠየቃችሁት በኒ እስራኤሎች ሙሳን የጠየቁትን ጥያቄ ነው። እጅአለና ኢላሃን ከማለሁ አሊሃ ለኛ አምላክን አድርግል ልክ እንደ ለነሱ አማልክት እንዳላቸው ያሉትን ጥያቄ ነው። አያው ሲያልቅ የሙሳን ህዝቦች ምንድነው? እንኩም ቀውሙን ተጅሃሉን እማታቁ ህዝቦች ናችሁ ነው የተባሉት እንጂ ሙሽሪኮች አልተባሉ። ጀህላቸው ነው የሰበተው። ገብቷል አይደል? እኔ ወደ ጎንደር ሄጄ ያጋጠመኝ ልንገራችሁ። አንድ ሽማግሌ ሰው 94 አመት ሞልቷቸዋል። ከዛ ወሬ ተነሳ። እያወራን ከሰውየው ጋር ስለ ተውሂድ ላስረዳውት አልኳቸው። ቀጥላሉ። ብቸኛ አምልኮ የሚገባው ለአላህ ነው፣ ሄያው ለሆነው ለማይሞተው አልኳቸው። ለምሳሌ አብድ ብሎ እስኪሉ ቃድር እርዳታው አይውል አያድር ተብሎ ለአብዱል ቃድር ጀይላኔ የተነገረው ይሄ ሽርክ ነው። ለምን አብዱል ቃድር ጀይላኔ ሞቷል? አምልኮ የሚገባው ለማይሞተው ለአንድ አላህ ነው። ለዚህ ደግሞ አቡበከር ስዲቅ ረዲየላሁ ዐንሁ እንዲህ ብሏል ብዬ እሱ ንግግር አመጣሁላቸው። ነብዩ ሰለላሁ ዐለይሂ ወሰለም የሞቱ ጊዜ ሙሐመድን የሚያመልክ ከነበር ሙሐመድ በርግጥ ሞቷል አለ። አላህን የሚያመልክ ካለ ግን አላህ ሕያው ነው መቼም የማይሞት ነው ብሏል ስላቸው ይሄማ ልክ ናቸው አሉ። እኛ ሙሽሪክ እያለ ሚሰድበን እንጂ ማንፈልገው እንደዚህ ካስረዳችሁንማ እንቀበላለን አሉ። የጎንደር ተክፊሮች የት እንደደረሱ ልንገረን አላህ ይምራቸውና ነብዩ ሰለላሁ ዐለይሂ ወሰለም ነብይ ተደርገው ከመላካቸው በፊት ሙስሊም ነበሩ ካፊር ነበሩ ብለው ይጨቃጨቃሉ። ተመልከት ጥመታቸው ዘይጋቸው እዚህ ደርሶ አስገራሚው ሱዳን ላይ ማን ነው መስቀል የሚሸጠው በለልኛ? ሁሉንም የቢድዓ ቡድን ትይዘዋለ። ራሱ የሚቃወመውን ነገር ራሱ ይፈጽመዋል። ሁሉንም ስሜት ተከታይ ራሱ የሚናገረውን ነገር ራሱ ይፈጽመዋል። ኩፍር ነው የምትሰሩት በዚህ አገር ህግ እየታደረራችሁ ምናምን ይለዋል። ከዚህ ሁሉ የባሰውን ከመርካቶ አስጭነው ሱዳን ላሉ ክርስቲያን የቤት ሰራተኞች መስቀል ይሸጣሉ። ሹፍልኝ ተመልከትልኝ ብለው የኛን ነብይ ከመሆናቸው በፊት ሙስሊም ነበሩ ካፊር ነበሩ ብለው ይፈላሰፋሉ። ለሶስት ቦታ ተከፍለዋል። እነሱም አስገራሚው ደግሞ ወንበዴነታቸው አጭበርባሪነታቸው። ከመሪያቸው አንዱ ቤተሰቦቹን ያከፍራል። አባቱን ካፊር ነው የሚለው። አባትየው ሞተ፣ አባቱ ግን ብር አለው። ብሩ ካፊር አልሆነበትም። የአባቱን ብር ለመውረስ የት ሄደ? የኢትዮጵያ ሙስሊም የሚያከፍሩበትን በኢትዮጵያ ፍርድ ትተዳደራላችሁ ነው አይደል የሚሉት? ምን አደረገ? ፍርድ ቤት ሄደ። መሪያቸው እኮ ነው፣ ያውም ተራ ተከታይ እንዳይመስልህ። ሄደ ፍርድ ቤት ከእህቶቹ ጋር ተካሶ የአባቱን ብር ወረሰና ሲመጣ ከፍረሃል አሉት። አዎ ከፍር ያለው ተውብቻለሁ አለ። መክፈርና መተውበት ጨዋታ ነው ለነሱ እንደዚህ እንደ ማንቸስተርና እንደ አርሰናል ማለት ነው። የአባቱን ብር ወሰደ ተመልሶ አሁንም ተውብቻለሁ ብሎ ደግሞ ተቀላቀለ እነሱ እስልምና ውስጥ። አስገራሚ የሆኑ ጉዶች ትሰማለህ ከተክፊሮች። ምን የሚል ከሰለምኩ ገና 4 አመቴ ነው ይላሉ እኮ። እስልምና ከገባኝ ገና 2 አመት ከሰለምኩ ገና 2 አመቴ ነው ይላሉ። መጀመሪያውንም ያለ ዕውቀት የያዙት ነገር መጨረሻው ይሄ ነው። ስለዚህ ህዝቡ መጀመሪያ አስተምረውታለሁ ይስትል ሂድ ተክፊሮች ያሉበት ሰፈር እይ። ህዝብ ማስተማር ላይ አይደሉም እነሱ ቢዚ መክፈር ላይ። የተሻለ የምትለው ትንሽ መጣ የምትለው ግን እሺ ቆይ ዳዕዋ አረጋለሁ ግን ዳዕዋ ሳረግ ካፊሮች ብዬ በልቤ ይዤ ነው ወይስ ሙስሊሞች ናቸው ብዬ ነው ማዋራው? እዚህ ሁሉ ውስጥ ምን አስገባቸው? እስከ ጥግ ድረስ ሁጃቸውን አቆመው ህዝቡን ሐቅን አስተምረው። አላህና መልእክተኛው የከፈረው እኮ ከፍሯል አልከፈረም? እኛ ሙስሊም ብንለውም እኮ ሙስሊም አይሆንም። ምን ያህል ነው ግን ህዝባችንን ያስተማሩት? አንተ ላ ኢላሃ ኢላላህ እኮ ማለት ነው። ይኸው በጀማዓት ተብሊግ ተመልከት፣ በየመስጂዱ እየዞሩ ካላህ ሌላ ፈጣሪ የለም ብለው የሚተረጉሙ አጥማሚዎች አሉ የሉ? ህዝባችን ምን ያህል ሐቁ ደርሶታል? ስለዚህ ምን አለ ማለት ነው የመጀመሪያው ሸርጥ
انتفاء الموانع اسجداج نغروچ هي عذرو جهلو منو ايه هولو يطارن ሁለተኛስ اقامه الحجه حجه ما قوم ذا سوي لي كما اسكفر بفيت مالت ايه كونديندي الكو انديندي نو انديندي الكو انديندي نو عندو مسرج الجبابي له ሁለተኛው ሶስተኛው አራተኛው نبي صلى الله عليه وسلم يمجمرياو النبي لتكسل نوهن اني دعوت قومي ليلا ونهارا بغلصن بدبكم بلليتم بقنم بتناطلم بجروبم ايهن كله ادرسو نو ارلم مجرشا لي ربي ان ربي لا تدر على الارض من الكافرين ديار على بك ادرسا بتلايا اسلوب مكراچو نبي صلى الله عليه وسلم اسمنا يا امين يا لتاغوتاچو متفاف لا يهون الله زند يازل انجي يا انت مشرك ما من يالو اواروت اندي تملكت مسقل يشطو نقد فقاد اوطتو الناس ينكساكسال مصطفى عبد الله ما وقعش تار الله يمراونا عون يدرجه درسوال دنبر الفو حداديا الفو يدرسوال ان الحكم الا لله ودميل ود تكفيروچ هيدوال ليتوبيا حق اج تسطالاچو جمعيوچ يلال يتنياو جمعيا وسطنا يالنا ونيا ما ناقو من يسرو نو الناس እነሱን ጠቅላላ ሚያስተዳድሯቸው ሰዎች እት ነው ያሉት ከቻይና ሄደው ምን ማረጉ እቃ ሚጭኑ ከቻይና እቃ ስትጭን ያለ ኢንሹራንስ ትጭናለህ እንዴ ያለ ሀገሪቱ ህግ ትጭናለህ እንዴ አንተ ጂንስ ለባሽ ይሉሃል እነሱ ቆሞ ይሸጡልሃል ጀለብያ ለብሰው ተመልከቱ ነው አታምሩን الناس بالبر وتنسون انفسكم وانتم تتلون الكتاب افلا تعقلون አንድ በልልኛ ሁለተኛ ላንተ የሆነ ሰዎች ገንዘብ አዋጥተው ناسቲ መድረሳ አንገንባ ቢሉ يجمعي جنزب يبالال ولو لاي من يبالال ليهونو شه كهونه قيس غار ابرو فرد يسطالو قالو ايهنياو بقادي نو ميسطوت قيسو دمو براسو هي ببحال نو مياستدادرو هول غيزي شه من يلوتال ارندو هين غوبو يبلح يلوتال كذا اسو من علاچو يرسون يرسون هاديا يينيان يينيان غوبو يلواتال لال ينزي سوج سرا هي نو اساچو مكو غوبو يبلالو غن يراساچون هاديا نات يلوتال ገብቷል ቄሱ ፈረደባቸው ለመድረሳ ገንዘብ እናዋጣ ስትል የጀምዒ ገንዘብ ከሰው ገንዘብ እየተሰበሰበ የሰው ገንዘብ እየተበላ ይሏል ጠባቸውን ሰማነው አልሰማነው የጭቃ ቤት መሮኛል ብሏል የጭቃ ቤት መሮኛል መረረ አይ ሰለፊያ والله እንደ ስልምናና እንደ ሰለፊያ በዘመናችን ስም በዚህ ባለንበት ወቅት ማጭበርበሬ ሆነ ይለም በእስልምና ስም ያርዳል ሙስሊሞች ይወቀሳሉ በሰለፊያ ስም ይነግዳል ሰለፊዎች ከሱ በሪቅ ናቸው ከዛ ይሄም ደሞ ምን አለ እንዴ እሱም እኮ እንደዚህ አድርጓል ገንዘብ እንደዚህ ቤት ተገዝቶለታል ጨዋታቸው ገንዘብ ነው መሪነት ነው لكن ان السلفيه بريء من كل هذا ሰለፊያ የምትታወቀው ዲንን በመርዳት ሽርክን በመውገዝ ተውሂድን በማንገስ انت ستحسبه جلبيا كشرك مساله بلاي نو سينسى ستايو سيراغب كانه قميص يلبسه جنت يغبال اسكيبال درس نعم مانم ما يكدو احب اللباس الى نبينا صلى الله عليه وسلم القميص نبي صلى الله عليه وسلم زند مرت يتودد لبس مالت قميص نو انسو جن سي انغدي تملكت ከቀሚስ ውጭ አለ በንጠሎ ቢንጣል ምናምን ሲሉት ፋኢል መፍዑል ምናምን እንት የሚያወጡ ነው የሚመስለ ቃል ሲሰበስቡ ራሳቸው ያስመጡታል ራሳቸው ይሸጡታል እኛ ጋር ከሆንክ ችግር የለም አንቺ ማለበት ማለት ያለብሽ መርሃባ ነው ኪታቡ ያለው እኛ ጋር ነው እንደሚባለው እነሱ በዞሩበት ሊያዞሯቸው ይፈልጋሉ ላኪን እኔ አዝናለሁ ለዚህ ሁሉ ምስኪን ጀለብያውን ለብሶ ቶርሽን ጫማውን ለብሶ ጠምጣሙን ጠምጥሞ ሰለፊያ ማለት ከመሬት ላይ ዝልል ዝልል ማለት ለሚመስለው ተውሂድ ለማይማር እንደ ፖለቲከኞች ናቸው አይደል ሰው የሚሾፍሩት አባታችን ይሉታል ጀማል በዚህ በኩል ደግሞ ያሉት ሌላውን ሰው ተከታይ ያደርጉታል ማን የማን አባት ነው ያኺ ስንት እኮ ለሱና ለተውሂድ አገራችን ላይ ውለታ የዋሉ አላህ ብቻ የሚያቃቸው ጥቂት ሰዎች ጋር ብቻ የሚታወቁ ሰዎች አሉ ስንት መከራ ይደረሰባቸው
من درسبنيا جمال من درسبت يريبا بربلتوال بلو نو ادلي يوطبت امطو يريبا برون بلو مالت من مالت ني يريبا بر ليلاو كو يريبا بر ادلم لهونج مدرسه بر سيردا الناس لممتات نو ميتتقموبت يا اخي جمعيه يتبالو نجر كسنة علماء يفقدوا له يكلكلوا له كلكلوا فقدوا وسطو ما جبربر كالبت بودنتنينت كالبت ሰዎችን ወላና በራ ማድረጊያ ከሆነ ውድቅ ነው ከዛ ውጭ እንደሚሰራበት ስራ ይወሰናል ውስጥ ተውሂድ ከነገሰበት መልካም ነገሮች ከተሰሩበት እንደተባለው መስጂዶች የሚሰሩ ከሆነ አ መድረሳ የሚሰራበት ከሆነ ናም ብዙ መጭበርበሮች ይካሄዳሉ በጀምዒያስም ለደሆች እንሰጣለን እየተባለ የሌለስም የሚጽፉ አሉ ሁሉም ናቸው ግን ሁሉም ናቸው ለምን ለምን እንጨፈልቃለን ይሆናል ያልሆናል በማስረጃ ያስከውን አጋልጥ ማሻአላህ ለኡማው ተቆርቆረህ ኢኽላስ ይዘህ አጋልጥ ዲኗ የኡማው ብር እየተበላ ነው ከዛ ውጭ እነሱ እነዚህ መስጂዶች በምን ፍቃድ ነው የሚያወጧቸው መቼ ማገሪቱ ላይ ፍቃድ ከሌለ ፖሊሱን ሰምታችሁታል አረ ሰምታችሁታል ፖሊሱን ምን የቤት ቁጥር የሌለው ምናምን ካሬ ሜትር ነው እንዴ ፎርቃም ማለት የሚታወቅ ነው አየህ መንግስትም የሚያቀው ማለት ነው ስለዚህ እነሱም በዚህ ሀገር ህግ እየተዳደሩ ነው አይደል? አንተን ለማክፈር ያንተ ደሞ አስገራሚው አሁን ጠብ ላይ ሁሉ ደርሰዋል አስገራሚው በጫማ ጥፊ ሙስሊም ሙስሊም ላይ ደሙ ገንዘቡ እርዱ ክልክል ነው አይደል? ተመልከት ህዝብያ ማለት ምን ያህል ቆሻሻ ነገር መሆኑን መታቀው አሁን ለነሱ ዲን ተነክቷል ጀማል ተነክቷል ማለት ዲን ተነክቷል አብራር ተነክቷል ማለት ዲን ተነክቷል ምን ስለሆነ መጀመሪያው ነው ዲንን በሰዎች ስለመሰሉት የጀማል ደጋፊዎች በዛ ጋር ሲሄዱ ያብራራን ደጋፊዎች በጫማ ጥፍ ያኺ ከዚህ ቀጥሎ ያለው ስቴፕ ምንድነው ማለት ነው አ ምንድነው ደም አፍሰስ ማለት ነው ተመልከት ያሳዝናሉ ያሳዝኑ ዲን ይዘናል ብለው አሁን እርስ በርስ በጩቤ ቢወጋጉ እንስቃለን እንደኛ እኛ እንስቀም هذا من جهلهم ቁጭ ብለው እስቲ مساله ያንሱ እስቲ مساله እኮ አለ من اصول عقيده اهل السنه والجماعه ايهن خلفها ايهن خلفها ايهن خلفها ግን ምንድነው ያሉት አሁንም ገና ምናወጣለ አለ ዝም ካልክ ዝም እንላለን ያላህ ዲን ከሆነ ለምን ዝም ይሉታል ገና ካለማ ላንዴና ለመጨረሻ ጊዜ ሰው እሱ ሊጠነቀቀው ይገባል አይገባም ገና አለ ምናወጣለ ከተጠነቀቅ አል እንዴነት ዲን አለ የትኛው اصول ነው ይሄ የትኛው اصول ነው ትላንት ሰዎችን በገንዘብ ሲፈትኑ ነበር ዛሬ እነሱ በገንዘብ ተፈተኑ አንድ ሰው አንድን ሴት አዘጋጅቶ አንድን ዳኢ ለመሸወድ ለሙብተዲ አይሆንም ያንን ሰው ለመሸወድ ማስረጃ ከያዝክ ዲን ላይ ያጠፋው እሱን ለመበቀል ብለ ሳይሆን እውነት ለአላህ ዲን ከሆነ ስተቷን ብቻ ተናገራለ ዛሬ ግን የተያዘው ቁማር ሌላ ነው ሴት ሁሉ ይላካል ሰው ላይ ሴቶች ደግሞ እንደምታቁት ወንድም በማዳከም ላይ ማን ይችላልቸዋል በሴት ይጭበረበራል ያንዳንዷ ነገር ትቀዳለች እንዳናውጣብ ያኺ ይሄ ግል ጉዳዩ ነው ብታወጣው አላህ ያወጣልሃል ዲን ሄዶ ሄዶ ፖለቲካ ሆኗል አሁን ባለንበት ጊዜ ቁማር ዝም ካላል ኪሉታል ተመልከት ማስፈራሪያ የመልስ መልስ ይባላል አላህ ወደ ትክክለኛው ዲን ይመልሳቸው እኛንም በትክክለኛው ዲን ላይ አላህ ያጽናን ተመልከቱ በሰለፊያስም ምን ያህል እየተነገደ እንደሆነ ሳራ አባ አባት ሆኖ አነጋ በቃ በዚህ በኩል ተመልከተልኝ ረሱል ሰለላሁ ዐለይሂ ወሰለም የተናገሩት የቂያማ ምልክት አለ ቂያማ ሲደርስ የሰው ልጆች ማነጋጊያውን አማኝ ሆኖ ያነጋሉ ማምሻውን ይከፍራሉ አሉ ማምሻውን አማኝ ይሆናሉ ማነጋጊያውን ይከፍራሉ አሉ ሰውየው ዲኑን ለትንሽ ዱንያ ሲል ይሸጣዋል አሉ ምንድነው እቺ ዱንያ ዱቄት ምንድነው እቺ ዱንያ ዘይት ዘይትና ዱቄት ይዘ እንዴት ቀድማህት ቀርበም ጴንጤ ዘይትና ዱቄት ይዞ መጣ ሙስሊሙ ደሞ ጫቱን ቁጭ ብሎ ይቀመልኛል ሺሻውንም ቁጭ ብሎ ይስብልኛል ሲጋራውንም ያጨሳል መጥፎ መጥፎውን ስራ ይሰራል ዘይትና ዱቄት ይዞ የመቀረብ ጥያቄ ነው በቃ ዘይትና ዱቄት ይዘት ቀርባለ ተታደገዋለ ሰውየው በዚህ ሳምንት ውስጥ አራት ልጆቹን ጥሎ የጠፋ ሰው አለ
من هو بلنجا لجوت شو ما صدق عقتوت أزي بكن يسنت الناس انت شبرجات يقبل على لينجا لدي سبالي على موكر يتنعي يسرى موكر ما تعرش علي لبالي بيتو ورقة صافلات باندورس كالاقينيا چوني اندات فلقوين أغلي ميبال سولي إهيني على دال لبين أغلي ميبال سولي إهيني على دال لبين بلو تلو هيدا يتند درسا يتاوكم إهيوا هون هنا التورو يتتقان تامال كتب يكالون دفي يلمي بلو لينين كتال من دنو ميسر أول لجوا تشون دمو متاو ليلا سووتش دمو إني الناس أدق بلو دمو بنتي أوتشي ينتقال يتنى علنا يمن دمو مكالد بزي ساعتنا ونجي مكو ساتر ما كياتو شاي يالن من تطبت جزي لا يرلم يالنا ايه هو دينا چنن بدوكيتنا بزيت ليغزو يمتو سووتشان قومه زيتنا دوكيتو نيزتغي كدينه چمر مالت سوچو زراي هونا چوم لببل من بلاو اتنو بيلو انت جن مكنياتون الله چو زي ودما هونا قطاچا اندا هيدو تملكت ميوطاو لمغب لفساد اي 32000 بر سلك يزو سيتو انزا سوايا كفراتال جنا نين اقم يالمو لا ميلال سلكو سنت نو ستلو ايه كو بقى اديسو منامن جي اكس منامن يلال سنت نو 32000 بر نو يلال 32000 ብር የያዘ ሰው እንዴት ነው እጁ ላይ የሚያፈጠረው? فهمتني? አላብራራለህ? በ5000 ብር ኒካህ የሚታሰርበት አገር ላይ የ32000 ብር ስልክ ይዞ እሱ ሌላ ነገር ላይ ከሴት ጋር ይጻፋል ውስጥ ويا سبحان الله قالوا يلو እንመለስ ወደ ዲናችን ከባድ የሆነ አደጋ ወቅት ላይ ነው ያለነው ከኛ በፊት የነበሩ ሰዎች ስንት መከራ ደርሶባቸው ያስተላለፉልንን ሃይማኖት እኛ እንደቀልድ ብናባክ ነው ነገ ተጠያቂ ከመሆን ወደ ኋላ አንልም ሁሉም ሰው በየሰፈሩ የቅርብ ሰውን ይመልከት ከጎረቤታችሁ መጣቆት ሰው አለ ማን ከብዶታል ማን አልከበደው አረቦቹን አጠብቋቸው በራሳቸው ስራ ቢዚ ናቸው ጀነቱ ለኛ ምን የተዘጋጀው 5 6 ሆናችሁ የገለይን ቤት እንሸፈን 30 30 ብር 50 50 ብር ለሰው ቁም ነገር ይሰራል ክፍለ ሀገር ላይ ለጠይፍ ብላችሁ ብር ብትልኩ 3 4 ቤት ትሸፍናላችሁ ትሉኝ ይሆናል ከኛ ውስጥ ማን መኪና አለው ትሉኝ ይሆናል እኛ ስለ መኪና አላወራን ፈሊላሂል ሐምድ ልብሳችንን አውልቀን ምን ሄድበት ደህነት ውስጥ አይደለም ያለ ነው የለታችንን እየሰጠን ነው ከለታችን አልፎ ምናውጣቸውን ትርፍ ነገሮች በጣም እናስብባቸው በጣም አንገብጋቢ የሆነ ቦታ እናውላቸው የኛም ልጆች ነገ ጠለናቸው እንሄዳለን መልካም ስራ ለራስ ነው ወካና አቡሁማ صالحا ዛሬ የሰራነው መልካም ስራ ነገ ለልጆቻችን የሚተርፋልና ባላህ ፍቃድ ወደ ዲናችን እንመለስ አላሁ ሱብሃነሁ ወተዓላ ደሞ ይሄንን የመጣብንን የዝቅጠት በላ أنستولن دقامي بتوحيد يبلاي منهون سووج الله يدرق سنساتو مسكود دائبك ابن منوري مطال سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليه